እነሆ መቆያ በመቆያችን እናቆያችሁ። የአሜሪካ ሰለባ የሆነው ወጣቱ መሪ አሜሪካ ለአብዛኞቹ ሀገሮች ጥፋትና ችግር እጇ እንዳለበት ችግሩ የደረሰባቸው ሁሉ ያውቁታል። አሜሪካ ጥቅሟን ለማስከበር ማንኛውንም ርምጃ ከመውሰድ አልመለስም የሚለው ማስፈራሪያዋ ከሁለተኛው ዓለም ጦርነት ወዲህ የተለመደ ሆኗል። ግን ጥቅሟ ምንድነው? አንዳንድ ጊዜ ምርጫ የማይካሄድበት ነጻ ፕሬስ ያልተፈቀደበት አስተዳደር ጥቅሜን ይነካልና እርዳታ አልሰጥም ትላለች። እንዲያም ሲል ጥቅሜን ነክቶታል ትልና የጠላቸውን መንግስት ከስልጣን ለማውረድ በብርሃንና በጨለማ የማትቆፍረው መሬት የለም። በሌላ በኩል ምርጫ የሚባል ነገር ከማያውቁት ነጻ ፕሬስ ብሎ ነገር ከሚያንዘፈዝፋቸው ሀገሮች ጋር ፍባለ ፍቅር ተወርቃለች። እነ ሳውዲ አረቢያ ጥብቅ ወዳጆቿ ናቸው። በህዝብ የተመረጠው መንግስት ለገለበጡት ላምባገነኖቹ ለነ ሳሙኤል ዶ ለነ ሲሲሶኮ አይንፈስባችሁ የምትል ወዳጅ ነበረች። ሌላ ጊዜ ደግሞ በህዝብ የተመረጠ መንግስት ቢሆንም ፈቃዴን አይፈጽምልኝም ወይም የጠላቶቼ ወዳጅ ሆኗል ካለች አይወጡ ወጣ አይገቡ ገብታ ልታስወግደው ስትጭር ታደራለች። የቺሌው አሌንዴ የኮንጎው ፓትሪስ ሉሙምባ በአሜሪካ የበቀል ጅራፍ ካረፈባቸው ውስጥ እንደ ምሳሌ ልንጠቅሳቸው እንችላለን። አንዳንድ ጊዜም ጥቃቷ በሴራና በማሸማቀቅ ብቻ አይወሰንም። ወታደሮቿን ልካ መንግሥት ታስወግዳለች። በግሪናዳ ደሴትም በጓቴማላም ያደረገችው ይህንኑ ነበር። ግሪናዳ 348 ስኩዌር ኪሎ ሜትር ስፋት ያላት በካሪቢያን ባህር የምትገኝ ትንሽ ደሴት ናት። አሜሪካን በምንም መልኩ የምታስፈራ ወይም ስጋት ልትሆን የምትችል አልነበረችም። ግን ነገር ስትፈልጋት አደፈረስሽብኝ አለቻት። በ1970 ዓ ም ሥልጣን ይዞ የነበረውን ኮሚኒስታዊ መንግሥት 4 ዓመት ገዝግዛ ሲአይኤ መግቢያ መውጫ አሳጥቶ ጠቅላይ ሚኒስትሩን አስወገደው። ወታደሮቿን ልካ የፈለገችውን መንግሥት ሽራ በምታምነው አስተዳደር ተካች። እና የአሜሪካ ጥቅም የትኛው ነው? በካሪቢያን ባህር ላይ የምትገኘው የግሪናዳ ደሴት የህዝቧ ቁጥር ከ110,000 አይበልጥም። መልክዓ ምድራዊ አቀማመጧ የላቲን አሜሪካ ክፍለ ዓለም አባል አድርጓታል። ግሪናዳ በ1600ዎቹ አጋማሽ ጀምሮ ፈረንሳይና እንግሊዝ እየተፈራረቁ በቅኝ ግዛትነት ገዝተዋታል። ከእንግሊዝ ሙሉ ነጻነቷን ያገኘችው በ1966 ዓመተ ምህረት ነው። የመጀመሪያው ጠቅላይ ሚኒስትር ኤሪክ ጌሪ ከ4 ዓመት የስልጣን ቆይታ በኋላ በኮሚኒስቶቹ አድማና አመጽ ከስልጣን ተባረረ። ጠቅላይ ሚኒስትር ኤሪክ ጌሪ ለተባበሩት መንግስታት ጉባኤ ወደ ኒውዮርክ በሄደበት ወቅት እንደ ኪዩባ በሶሻሊስት ስርዓት ለመመራት የፈለጉ ወጣቶች የህዝብ አመጽ አነሳስተው ያለምንም ደም መፋሰስ የጌሪን ስልጣን ቀሙት። የአመጽ መሪውም ጠቅላይ ሚኒስትርነቱም የተረከበው የዛሬው ጉዳያችን የሆነው ሞሪስ ቢሾፕ ነበር። In the face of all of the difficulties, in the face of all of the economic destabilization, ሁሉም ችግሮች ቢፈትኑንም የመጣኔ ሀብት አለመረጋጋት ቢፈትነንም የፖለቲካ ዲፕሎማቲክና ወታደራዊ ማስፈራራትና ጫና ቢበረታብንም እንደ ሰጎን ዙሪያውን አናኮበኩብም። በሁለት እግራችን ቆመን ወደፊት እንገሰግሳለን። ሞሪስ ቢሾፕ የግሪናዳ ጠቅላይ ሚኒስትርነትን ስልጣን በአመጽ ሲይዝ 35 ዓመቱ ነበር። ከዚያ በፊት ለፓርላማ ባልነት ተመርጦ ሰርቷል። ራሱ በመሰረተው የህዝብ ጉባኤ እንቅስቃሴ MAP የፖለቲካ ፓርቲ መሪ ሆኖ ከሌሎች የፖለቲካ ፓርቲዎችም ጋር ለተደረገው ጥምረት ሊቀመንበር ሆኖ አገልግሏል። ሞሪስ ቢሾፕ
በዚያን ጊዜ ኒዘርላንድ ቅኝ ግዛት ከነበረችው አሩባ ደሴት ነው የተወለደው። ወደ ግሪናዳ የተመለሰውም የአምስት ዓመት ሕፃን በነበረበት ጊዜ ነው። የአንደኛና የሁለተኛ ደረጃ ትምህርቱን በግሪናዳዋ የቅዱስ ጊዮርጊስ ከተማ ተምሯል። በትምህርቱ ከፍተኛ ውጤት ማስመዝገቡ በካቶሊክ ኮሌጅ የነጻ ትምህርት ዕድል ለማግኘት ረዳው። የፖለቲካ ስሜቱ መጋል የጀመረውም ከዚያን ጊዜ ጀምሮ መሆኑ ይነገራል። የኮሌጅ ተማሪዎች ማህበር ፕሬዝዳንት ሆኖ በተጨማሪም የተማሪዎች ድምጽ የተሰኘውን መጽሔት አርታኢ ሆኖ ለሰው ሁሉ የሚታይ እንቅስቃሴ አድርጓል። በኮሌጅ የፖለቲካ ዘንባሌው በተጨማሪ በታሪክና በማህበረሰብ መስክ ጥናት ጀመርኩ የሚለው ቢሾፕ የካሪቢያን ብሔርተኛነትን ከሚያቀነቅኑት ጋር አብሮ ማጥናትና መወያየቱ የወደፊቱን የፖለቲካ አቅጣጫውን ለመምረጥ ረድቶታል። በ1951 ዓ ም የኪውባ አብዮት አሸናፊ ሲሆንም ተጨማሪ መነቃቃት እንደፈጠረለት ራሱ ተናግሯል። በኮሌጅ ባመጣው ውጤት የወርቅ ሜዳሊያ የተሸለመው ሞሪስ ቢሾፕ በሕግ ትምህርት የመጀመሪያ ድግሪውን ወዳገኘበት የለንደን ዩኒቨርሲቲ አቀና። ቢሾፕ በዩኒቨርሲቲ ቆይታው የሀገሩን ፖለቲካ አረሳም። እንደርሱ የሶሻሊዝም ሥርዓት አቀንቃኝ ከሆኑት በኪውባ አብዮትም ልባቸው ከተነደፉ ወጣቶች ጋር የመሠረቱትን ድርጅት ማጠናከራቸውንም ቀጥለዋል። በኋላ ምክትሉ ከሆነው ቤርናንድ ኮርድና ሌሎች ወጣቶች ጋር ፓርቲያቸውን ኤምኤቢን መሠረት ለማስያዝ ሕዝቡን በመቀስቀስ ላይ ያተኮሩትም ከዚያ በኋላ ነው። ሞሪስ ቢሾፕ ከለንደን እንደተመለሰ የመጀመሪያ ሥራው ያደረገው አድማ በመምታታቸው ለተከሰሱት ነርሶች ጥብቅና መቆም ነበር። የግሪናዳ ነርሶች ሰላማዊ ሰልፍ ያደረጉት በቅዱስ ጊዮርጊስ ከተማ የሚገኘው ትልቁ ሆስፒታል ለታካሚዎች የተሻለ እንክብካቤ እንዲያደርግ ለመጠየቅ ነበር። በሰልፉ ላይ ቢሾፕን በመሳተፉ 30 ከሚሆኑ ሌሎች ሰልፈኞች ጋር ታሰረ። ከስር የተለቀቀው ከሰባት ወራት በኋላ ፍርድ ቤት ከወንጀል ነፃ ነው ብሎ ከፈረደለት በኋላ ነው። በዚህ ብቻ አላበቃም። የደም ቀን እሁድ የሚል ቅጽል በወጣለት አንድ እሁድ ቀን በጸጥታ አስከባሪዎች ጥቃት ደረሰበት። ሞሪስ ቢሾፕና 9 ጓደኞቹ በሁለት መኪኖች ሆነው ከቅዱስ ጊዮርጊስ ከተማ ወደ ግሬቬሊ ከተማ ሄዱ። አካሄዳቸው በዚያ የሚገኝ ሀብታም ነጋዴ ለማነጋገር ብለው ነው። ግራቬሊ እንደደረሱ ፖሊስ ከመኪናቸው አስወርዶ 9ኙንም አሰራቸው፣ ደበደባቸው፣ የቢሾፕን መንጋጋም ሰበሩት። ይህ ከሆነ አንድ ዓመት በኋላ ቢሾፕ በኤሪክ መንግሥት ላይ ያደራጀው የተቃውሞ ሰልፍ ከተጠናቀቀ በኋላ ከጓደኞቹ ጋር ወደ ሆቴል ሲመለስ የኤሪክ ደጋፊዎችና የጸጥታ አባሎች ድንጋይና ጠርሙስ እየወረወሩ አዋከቧቸው። አባቱ ሩፐርት ቢሾፕ ሴቶችንና ሕፃናትን ከአደጋ ለማትረፍ እየመራ ሲወስዳቸው በጥይት ተመቶ ከሆቴሉ በር ላይ ሞተ። ይህ ሁሉ ግን ሞሪስ ቢሾፕንና ጓዶቹን አላደከማቸውም፣ የበለጠ እንዲበረቱ አደረጋቸው። እነዚህ ሁሉ ፈተናዎች የበዙበት የመንግሥት ተቃዋሚ በመሆኑ ብቻ አልነበረም። ግራ ዘመም አስተሳሰቡ በኩባ የጠላነውን ኮሚኒዝም በግሪናዳም ሊተክልብን ነው ብለው ስለፈሩት ነበር። ይህ ፍራቻ የታላቁ ሀገር የአሜሪካን መንግሥት ጭምር ነው። እንደ ተፈራውም አልቀረም። ቢሾፕና ጓደኞቹ አመፅ አስተባብረው የኦሪክን መንግሥት አነቃነቁት። ጠቅላይ ሚኒስትር ኦሪክ ለተባበሩት መንግሥታት ድርጅት ስብሰባ ኒውዮርክ በሄደበት ጊዜ ሥልጣኑን ነጠቁት። ኮሚኒስቶቹ ወጣቶች ቤተ መንግሥቱን ሲቆጣጠሩ የኮሚኒስቶቹ ፓርቲ ኤምኤፒ የመንግሥትነት ሥልጣኑን ወሰደ። ሞሪስ ቢሾፕም ጠቅላይ ሚኒስትር ሆኖ ተሰየመ። ያን ጊዜ አሜሪካ ክፉኛ ተናደደች። ሞሪስ ቢሾፕ በጠቅላይ ሚኒስትርነቱ ፓርቲውን በመንግሥትነቱ በቆዩባቸው 4 ዓመታት ውስጥ የግሪናዳውያንን ኑሮ በከፍተኛ ደረጃ ማሻሻላቸው ዓለም አቀፉ የገንዘብ ድርጅት ጭምር አረጋግጧል። የሀገሪቱ ምጣኔ ሀብት የተሻለ ሆኗል። የቢሾፕ ኮሚኒስት ፓርቲ ሥልጣን ሲይዝ 49 በመቶ የነበረው ሥራ አጥ ቁጥር በሦስት ዓመት ውስጥ ወደ 14 በመቶ ዝቅ ብሏል። 8 ሚሊዮን የነበረው የካፒታል ኢንቨስትመንት በሦስት ዓመት ጊዜ ውስጥ ወደ 100 ሚሊዮን ዶላር አድጓል። በሌላ በኩል በሥልጣን የቆየባቸው 4 ዓመታት ከአሜሪካ ጋር የነበራቸው የጎመዘዘ ግንኙነት እንደ ውጋት ቀስፎ ከብዙ ፈተናዎች ጋር አላትመውታል። አሜሪካ አፍንጫዋ ስር የኪዋ ከእጇ መውጣት ሲገርማት
ግሪናዳ የኮሙኒስቶቹ የኩባና የሶቪየት ህብረት ወዳጅ መሆኗ ክፉኛ አንገበገባት። በተለይ ጠቅላይ ሚኒስትር ቢሾፕ ተስልጣን ከያዘ 2 ዓመታት በኋላ ኩባን በኦፊሴል ጎብኝቶ ከፊደል ካስትሮ ጋር ተካሻ ከተጣባጠቡ በኋላ አሜሪካ የግሪናዳን መንግስት በቁጥር 1 ጣላትነት መስገብ ከተበጩ በአምባሳደር ደረጃ የነበረውን ግንኙነቷንም አነሳች። እንዲያውም ከኩባ ይልቅ አደገኛ የምትሆንብኝ ግሪናዳ ናት የሚል ጥናት በውጭ ጉዳይ መስሪያ ቤት በኩል መቅረቡን ጠቅላይ ሚኒስትር ሞሪስ ቢሾፕ በኒውዮርክ እንዲናገር በተጠራበት መድረክ ላይ ይፋ አድርጎት ነበር። There's an interesting one that we saw very recently in a secret report of the State Department. I want to tell you about that. በቅርቡ የአሜሪካ የውጭ ጉዳይ መስሪያ ቤት ስላወጣው ሚስጥራዊ ሪፖርት ነግራችኋለሁ። ሚስጥራዊ ሰነዱ ግሪናዳ ከኩባና ከኒካራጓ ትለያለች። ከኩባና ከኒካራጓ የባሰ መጥፎ ሆናለች። ምክንያቱም የግሪናዳ ህዝብና አመራሩ የሚናገሩት ቋንቋ እንግሊዘኛ በመሆኑ ወደ አሜሪካ ህዝብ በቀጥታ ለመግባባት ይችላሉ ይላል። But I want to tell you what that same report also said. ሰነዱ በተጨማሪ ግሪናዳን እጅግ አደገኛ ብሏታል። ለዚህ ምክንያቱ የግሪናዳ 95 በመቶ የሚሆነው ህዝብ ጥቁር መሆኑ ነው ይላል። ቁጥሩ ትክክል ነው። የዘር ግንዳችን ከአፍሪካ የሚመዘዝ በመሆኑ 30 ሚሊዮን የሚሆነውን የአሜሪካን ጥቁር ህዝብ ሊያነቃቁት ይችላሉ ነው ሰግቷል። አሜሪካ ተጣር ማዕቀብና በሲአይኤ ጥቃት ዘመቻ ያልተንበረከኩት ካስትሮና ኩባ በየትም ቦታ ለግራቸው ማሳረፊያ እንዲያገኙ አሜሪካ አትፈልግም። ስለዚህ ኩባ የምትሳተፍበትን የግሪናዳ የመሰረተ ልማት ግንባታ ሁሉ አሜሪካ በጥቅሜ ላይ ያነጣጠረ ስጋት ፈጥሮብኛል ባይሆነች። They have also raised over and over again the question of our relations with Cuba. As a second one of these red herring ሁልጊዜ ከኩባ ጋር ባለን ግንኙነት ደጋግመው ያነሱብናል። አዎ ከኩባ ህዝብና መንግስት ጋር የተጠበቀ ግንኙነት መስርተናል። ኩባን የምናያት እንደ አንድ የካሪቢያን ቤተሰብ ነው። የቅኝ ገዢዎች አንደኛው መከፋፈያ ስልታቸው አስተምረው በሄዱበት ቋንቋቸው መሰረት ነው። አንዱን የስፓኒሽ ተናጋሪ ሌላውን የደች አንዱን የፈረንሳይ ሌላውን የእንግሊዘኛ በቅርቡ ደግሞ የአሜሪካ እንግሊዘኛ ተናጋሪ ይያሉ ይከፋፍሉታል። በዚህ የቋንቋ አስቀያሚ ልዩነት እርስ በርሳችን እንድንጣላ ይፈልጋሉ። እጣችንና ድላችን አንድ ሆነውን የካሪቢያን ህዝቦች እንድንጣላ ይፈልጋሉ። ይህን የቂንገጆች አስተሳሰብ መስበርን ፈልጋለን። እኛ ከሁሉም ጎረቤቶቻችን ጋር መልካም ግንኙነት መፍጠር እጅግ አስፈላጊ ነው ብለን እናምናለን። ከሁሉም በላይ ግን ከኩባ ጋር የሞቀና ባክብሮትና ባድናቆት ላይ የተመሰረተ የተጠበቀ ግንኙነት እንዲኖረን ያደረገን ዓለም አቀፋዊ ታጋይነቱ የኩባ ህዝብ ድል ነው። ወደዳችሁም ጠላችሁም አንጎላን ለማዳን አረመኔውን የደቡብ አፍሪካ ዘረኞች መንግስት ፊት ለፊት ለመጋፈጥ የኩባ ዓለም አቀፍ ወታደሮች የመጀመሪያዎቹ ናቸው። ባንጎላ ዓለም አቀፎቹ የኩባ ወታደሮች ባይኖሩ ኖሮ አረመኔውን የደቡብ አፍሪካ መንግስት ከረዳቶቹ ምራባያን ጋር ሆኖ ምን ያህል ግዚ አንጎላን እንደሚደቁሳት ለመገመት አይቻልም። እነሱ ደቡብ አፍሪካን፣ ቺሊን፣ ደቡብ ኮሪያን የመሳሰሉ አምባገነኖች ጓደኞቻቸው ማድረግ መብታቸው ነው። ግን እኛም ወዳጆቻችንን መምረጥ አለብን። ምክንያቱም እኛው አጋሮቻችንን የመምረጥ መብት አለን። ግሪናዳ የማንም ተቀጥላ አይደለችም። ለግሪናዳ የመጀመሪያ የሆነው አይሮፕላን ማረፊያ በኩባ ትብብር መገንባቱ አሜሪካንን አበሳጫት። የአይሮፕላን ማረፊያውን ፕሮጀክት አቅምና ደረጃ በአሜሪካኖች ባለሙያዎች ተጠናና የተመሰከረ ቢሆንም ጣቢያው የተሰራው አሜሪካንን ሊያጠቁ የሚችሉ ተዋጊ ጀቶች ለማሳረፍ ነው ይያሉ ከፕሬዝዳንቱ ጀምሮ እስከ መከላከያውና የውጭ ጉዳይ መስሪያ ቤት ኃላፊው መግለጫ መስጠት ጀመሩ። ፕሮጀክቱን የገመገሙት የአሜሪካ ኩባንያዎች የግሪናዳ አይሮፕላን ጣቢያ የንግድ አይሮፕላን ከማሳረፍና ከማስነሳት ውጪ የጦር ጀቶች ሊጠቀሙበት አይችሉም ቢሉም አሜሪካ የገዛ ሰዎቿን አልሰማማለች።
የሶቪየት ህብረትና የኩባ አይሮፕላኖች ነዳጅ ለመሙላት ሊጠቀሙበት ነው የሚል ማሻሻያ ጨምራ ተቃውሞዋን አጋጋለች። ጠቅላይ ሚኒስትር ሞሪስም ኩባ ለምን እንደሚያከብሩና እንደተወዳጁ ይፋ ከማድረግ አልተቆጠቡም። ግን አሜሪካ ያታደፍርሽብኝ አቋም ከያዘች ማንኛውንም የሚታመን ምክንያት ለመስማት ጆሮ የላትም። ስለ አይሮፕላን ማረፊያውም ቀድማ የተናገረችውን ያሳምንልኛል ብላ ባሰበችው መልክ ጦሯን ልካ ግሪናዳን ስትቆጣጠር የጦር መሳሪያ ማከማቻ ሆኖ አገኘ ነው ሲሉ ፕሬዚዳንት ሬገን በቴሌቪዥን መግለጫቸው ተናግረዋል። ግን የጦር መሳሪያዎቹ በቴሌቪዥን አልታዩም። በካርተርም ሆነ በሬጋን መሪነት ያለችው አሜሪካ ሰበብ እየፈለገች በግሪናዳ ምርጫ አለመደረጉን፣ ነጻ ፕሬስ አለመኖሩን፣ የፖለቲካ እስረኞች መኖራቸውን እየጠቀሰች በአደባባይ የሞሪስን መንግሥት ስታሳጣ ቆይታለች። But sisters and brothers, how do we evaluate other sides of the report? የሰነዱ ሌላው ገጽታ ግሪናዳ የሰባይ መብት ጥሳለች ይላል። ዜጎች ታስራላችሁ፣ ነጻ ፕሬስ የለም፣ ምርጫ አታደርጉም ይሉናል። ግን ምርጫ ለማካሄድ ለተከለከለችው ደቡብ አፍሪካ ምርጫ የምትሉትን ለምን አታነሱም? ምርጫ የምትሉት የት አለ? When they say to us that elections must be held, and if you don't have elections, then you can't expect support. ምርጫ ለምን አታደርጉም ይሉናል። ምርጫ ካላደረጋችሁ እርዳታ እንዳትጠብቁ፣ ምርጫ ካላደረጋችሁ አንዳችም እገዛ አናደርግም ይሉናል። ይሄን ጊዜ የቺሊውን ሳልቫዶር አሌንዴን እናስታውሳለን። ሳልቫዶር አሌንዴ በቺሊ ህዝብ ተመርጦ ነበር ስልጣን ያዘው። አሌንዴ ስልጣን ያዘው ባመጽ አይደለም። አሌንዴ ሚሊሻ አላደራጀም። አሌንዴ አንዳች ንብረትም ሆነ መሬት አልዘረፈም። አሌንዴ አንድም የፖለቲካ እስረኛ አላሰረም። አሌንዴ ጋዜጠኞችን አላገደም። ፓርላማውን አልዘጋም። ሕገ መንግሥቱን አላገደም። እነሱ ባጸደቁት ሕግ ነበር የሚሠራው። ግን ገደሉት። These people understand very well that a revolution means a new situation. የግሪናዳ ሕዝብ አብዮት ማለት አዲስ ገጽታ መሆኑን ተገንዝቧል። አብዮት ማለት መጠቃትን፣ መበደልን፣ ያዳሪያንን ጥቃት መቋቋምና ትንንሾቹን ነፍሰ ገዳዮችና ዘራፊዎች አስወግዶ ብዙሃኑ እንዲያሸንፍ ማድረግ ነው። የሞሪስ መንግስት ያብዮቱ ዋና ስኬት አድርጎ የሚቆጥረው ህዝባዊ ድርጅቶችን ማደራጀቱን ነበር። የሴቶች፣ የወጣቶች፣ የወዛደሮች፣ የገበሬዎች ምክር ቤቶች መዋቀራቸው ሁሉም ህብረተሰብ መንግስትን ለመጠየቅና ለመቆጣጠር የሚያስችል መንገድ ተዘርግቶለታል ብሎ አምኗል። በተለይ ሴቶች በግሪናዳ የነበራቸውን ተጽዕኖ ለማሻሻል ብዙ መድከሙን ጠቅላይ ሚኒስትር ቢሾፕ ደጋግሞ ተናግሯል። የግሪናዳ የጦር ኃይል በተሻለ ጥራትና ብዛት እንዲደራጅ ተደረገውም በቢሾፕ ጠቅላይ ሚኒስትርነት ጊዜ ነው። ግሪናዳ እንደ ሌሎቹ የደሴት ሀገሮች በፖሊስ የምትጠበቅ እንጂ የመከላከያ ኃይል አልነበራትም። የመከላከያ ኃይል ማደራጀቱን በራሱ ፓርቲ ጭምር ተቃውሞ ገጥሞታል። በወታደራዊ ተቋም ላይ የሚደረግ ወጪ ብክነት ነው የሚሉ ነበሩበት። ይህንን የሚሉት በካሪቢያን ባህር የሚገኙት ደሴቶች አብዛኞቹ ከፖሊስ በስተቀር ሰራዊት ስለማያደራጁና ጠባቂዎቻቸው ሀያላኑ መንግስታት መሆናቸውን በማመን ነው። ሞሪስ ቢሾፕ ግን በዚህ አላመነም። ግሪናዳ በአቅሟ ልክ የመከላከያ ኃይል ሊኖራት ይገባል ብሎ አደራጀው። በኋላ ግን ያደራጃቸው የመከላከያ አባላት እንዴት እንቅፋት እንደሆኑበት ወደፊት ልናይ ነው። አሜሪካ በሹማምንቶቿ መግለጫና በመገናኛ ብዙሃኖቿ በኩል ተቃውሞና ወንጀላ ካበዛች ሲአይኤ ጥቃት እንዲያቀነባብር ትዕዛዝ እንደሚደርሰው ተደጋግመው የደረሱ ታሪኮች ያስታውሱናል። በተለይም የአሜሪካ መንግሥት ለጸጥታዬ በቀጥታ ስጋት ሆኗል ካለች፣ ከፊቷም ዞር ካላደረገች እንቅልፍ እንደማይወስዳት እነ ሞሪስ ቢሾፕም አውቀውታል። ጠቅላይ ሚኒስትር ሞሪስ ቢሾፕ በአንድ ወቅት ለጋዜጠኛ በሰጠው መልስ እኔ እንደ ሞትኩ የምቆጠር ሰው ነኝ ብሎ ያለው የአሜሪካ ጥቃት መቼም እንደማይቀርለት መረዳቱን ያስታውሳል።
አሜሪካ የጠቅላይ ሚኒስትር ቢሾፕን መንግስት በጦር ኃይል ለማውረድ በመታንገራብድበት ወቅት አንድ አጋጣሚ ተፈጠረላት። ያንንም አጋጣሚ ለመጠቀም አሰበችበት። በጠቅላይ ሚኒስትር ሞሪስ በሚመራው የገዛ ፓርቲ ውስጥ የስልጣን ፍላጎት ተቀሰቀሰ። ጓደኛውንና ባቢውቱን ቅስቀሳ ወቅት አብሮት የነበረውና ምክትል ጠቅላይ ሚኒስትሩ በርናንድ ኮርድና መሰሎቹ ቢሾፕ ስልጣኑን ለምክትሉ እንዲያጋራ አለበለዚያ ካላፊነቱ እንዲወርድ ጥያቄ አቀረቡለት። ጥያቄያቸውን ሞሪስ አልተስማማበትም። አንዳንድ አስተያየት ሰጪዎች የሁለቱን የሐሳብ ልዩነት ለጠጣ ብጥብጥ እንዲፈጠር የአሜሪካ የስለላ ድርጅት እጅ አለበት የሚል አስተያየት አላቸው። በርግጥ ይህን አስተያየት የሚደግፍ ማስረጃ እስካሁን አልወጣም። ግን በኋላ አሜሪካ የወሰደችው ኃይል እርምጃ ይህንን ጥርጣሬ አጎልብቶታል። የኮሙኒስት ፓርቲው አባሎች በስልጣን ምክንያት ለሁለት ተከፈሉ። ጠቅላይ ሚኒስትር ሞሪስ ቢሾፕ የስልጣን ማጋራቱን ሐሳብ አልቀበልም ካለ በኋላ የጦር አዛዡን አጋራቸው ያደረጉት እነ በርናንድ ኮርድ የቤት ውስጥ እስረኛ አደረጉት። ግሪናዳውያን የጠቅላይ ሚኒስትራቸውን መታሰር ሲሰሙ ቁጣ ሞላባቸው። 100,000 ከሚሆነው የግሪናዳ ሕዝብ ቁጥር 30,000 የሚሆነው 1/3 ማለት ነው ለተቃውሞ ሰልፍ አደባባይ ወጣ። ሞሪስ ከታሰረበት ቤት ድረስ ሄዶም ነጻ አደረገው። በ3ኛው ቀን ጠቅላይ ሚኒስትር ቢሾፕ ከስሩ ተፈታ። ቢሾፕ ደጋፊዎቹንና ሰልፈኞቹን ይዞ ፎርት ሮበርቶ ወደሚገኘው የጦር ሰፈር ሄደ። በዚያን ጊዜ አዛዡና አድማውን ከመከተል ጠቅላይ ሚኒስትሩ ጋር ያደረገው ጀነራል አውስተን ከፎርት ፍሬደሪክ ካምፕ ወደ ፎርት ሮበርት እነ ሞሪስ ቢሾፕን የሚይዙ ወታደሮች ላከ። ወታደሮቹ እንደደረሱ ተኩስ ተከፈተ። ወታደሮቹ እንደደረሱ በጠቅላይ ሚኒስትሩ ቢሾፕና በተከታዮቹ ላይ ተኩስ ከፈቱ። ጠቅላይ ሚኒስትር ሞሪስ ቢሾፕንና አብረውት የነበሩትን 9 የካቢኔ አባሎችን ወዲያው ረሸኗቸው። ግሪናዳን ታላቅ አደርጋለሁ ብሎ ታላቅ ተስፋ ያለው ሞሪስ ቢሾፕ በ39 ዓመቱ በትግል ጓዶቹ ትእዛዝ ባደረጃቸው ወታደሮች ተገደለ። አሜሪካን ያህል ታላቅ ጠላት ያፈራው ቢሾፕ እንደነ ካስትሮ ለመጠንቀቅ የማይችል ሆኖ ኖሮ ባጭሩ ተቀጨ። አንድ ጠቅላይ ሚኒስትር ሞሪስ ሲገደል እዚያው ነበርሁ ያለ ወታደር ለፍርድ ቤት በሰጠው ምስክርነት ያብየታዊ ህዝብ ጦር አባል የሆኑ ወታደሮች ግድግዳ አጠገብ አቆመው ጠቅላይ ሚኒስትሩን ጨምሮ 9 ሚኒስትሮች በአውቶማቲክ ጠመንጃ እንደረሸኗቸው፣ አንደኛው ገዳይ ወታደር ከጠቅላይ ሚኒስትሩ ቀለበቱን ለመውሰድ ሲልጣቱን እንደቆረጠው ተናግሯል። አስከሬናቸውም ተቃጥሎ አመዱ የት እንደተቀበረ እስካሁን አልታወቀም። የጦር አዛዡ ጀነራል አውስተን ቢሾፕና ሚኒስትሮቹ ጠመንጃ ሊነጥቁ ሲሞክሩ መገደላቸውን ተናግሮ የሰዓት ላፊ አወጀ። በመንገድ ላይ የታየ ማንኛውም ሰው ያለምንም ጥያቄ ይገደላል የሚል ማስጠንቀቂያ አከለበት። ግን እነ በርናንድ ኮራድና ጀነራል አውስተን እንዳሰቡት አልሆነላቸውም። ለነሱም የማንጠልጠያ ገመዳቸው ተገመደላቸው። አሜሪካ ሞሪስ ቢሾፕ ከግሪናዳ ጠቅላይ ሚኒስትርነቱ መወገዱን ትፈልጋለች። ግን የሱ ብቻ መወገድ ጥቅሟን አያስከብርላትም፣ ፍላጎቷንም አያረካላትም። በስልጣን ተጣልተው እርስ በርሳቸው ቢጋደሉም ስልጣን ላይ ያሉት ሹማምንት የኮሙኒዝም መርህ የሚከተሉ መሆናቸው ምቾት አልሰጣትም። ስለዚህ አጋጣሚውን ተጠቅማ እነሱንም ለማስወገድ ከ6 ቀናት በኋላ የጦር ኃይሏን ወደ ግሪናዳ አዘመተች። የዘመቻውንም ምክንያት በግሪናዳ ለትምህርት የሄዱ 700 አሜሪካውያን ተማሪዎችን ለመጠበቅ ነው አለች። የአካባቢው ሀገሮችም እነ ባርባዶስና እነ ጃማይካ ቀውስ እንዳይፈጠር ሕግ እንዳስከብርላቸው ጠይቀውኛል ሲሉ ፕሬዝዳንት ካርተር ዘመቻው ከተከናወነ በኋላ በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። ይህም ባይሆን እንኳን አሜሪካ የቢሾፕን ማርክሲስት መንግሥት ለማጥፋት ወታደሮች ለማዝመት ዝግጁ እንደነበረች በኋላ ላይ ታውቋል። ዘመቻውን እንግሊዝ ተቃወመች። የተባበሩት መንግስታት ድርጅትም በሌላ ሀገር የተደረገ ህገወጥ ጣልቃ ገብነት ነው ሲል አወገዘው። የጸጥታው ምክር ቤት ከአሜሪካ በስተቀር ሁሉም አባላት አወገዙት። ግን አሜሪካ የፈለገችውን ከማድረግ አላዳናትም። አምስት ሺህ የሚሆኑ የአሜሪካ ወታደሮች ጠቅላይ ሚኒስትር ቢሾፕ ከተገደለ 6ኛ ቀን በኋላ ግሪናዳ ደረሱ። የነበርና አንድ ታማኞች ከሆኑት ወታደሮች ጋር በተደረገ የተኩስ ልውውጥ
19 የአሜሪካ ወታደሮች ሞተው 90 ያህል መቁሰላቸው ተዘግቧል። ምክትል ጠቅላይ ሚኒስትሩ በርናንድ ኮራድና ሚስቱ የጦር አዛዡ አውስተን መንግስታቸው ተበትኖ እጃቸው ተይዞ ፍርድ ቤት ቀረቡ። ጥፋተኛ ሆነው በመገኘታቸውም ጠቅላይ ሚኒስትሩና ሚኒስትሮቹን ከገደሉት ወታደሮች ጋር በስቅላት እንዲቀጡ ተፈረደባቸው። በኋላ በእድሜ ልክ እስራት ተለውጦላቸዋል። አሜሪካም ከሁለት ወራት ቆይታ በኋላ ግሪናዳን እንደሚመቻት አበጃጅታ ወታደሮቿን አስወጣች። ከዚያ በኋላም በግሪናዳ ስለ ሶሻሊዝም የሚያወራ ፓርቲ አልታየም። አሜሪካ እንዲህ ያለ ታሪክ የሞላት ናት። ጠቅላይ ሚኒስትር ሞሪስ ቢሾፕ ረጅም የተስተካከለ ቁመና ያለው ጉርድ ኮቶችን መልበስ የሚያዘወትር ነበር። ከማንም በላይ የሚደነቅበት የንግግር ችሎታው ነበር። የህግና የታሪክ የማህበረሰብ ጥናት ችሎታው በተፈጥሮ ካገኘው ድምጽ ጋር አድማጮቹን አፍ የሚያስከፍት ንግግር አሳማሪ ነበር። ሞሪስ ሲናገር ስፒል መሬት ላይ ብትወርቅ ይሰማል የሚባልለት ሰው አይነት ነበር። በንግግር አቅምና ችሎታው ሳቢነቱም ጭምር ከነ ማርቲን ሉተር ጋር ያመሳስሉታል። አብራችሁን ስለቆያችሁ እናመሰግናለን።